እንደም በደላላ ነው የምትወጥና ደላላ ጋር ጠፍቼ ነው መኖርና አሁን ደግሞ የደላሎቹ ሚስቲ ጉራስ ደውላ ምንድነው የምታስተላልፉ ያለች ነው አለሁበት ቦታ ስጋሪ ነው ደላሎቹ ከገኘ ደግሞ ይጮቱብኛል በቤት ብዬ ተጫወቱብኝ ነበረ አሁንም ይጮቱብኛል እባክሽ እርጅኝ ተባበርኝ እባክሽ በጥቅጥቅ ላይ በአንቺ ላይ ነው ብዬ አስተላልፌ ነበር ሌላ ሰው አግኝቶኛል እኔ ግን ያንቺ ነው ብዬ ነበር ተባበርኝ እንደ ልጅሽ አስብኝ እናቴ ከሞተ 15 ዓመት ሆኖ እና ብዙ ሰዎች ማግኘት ፈልጋለሁኝ ማጋችሁ እርዲ ድረሱልኝ እንደ ወይድል እንደ ማለፈጠር ይሻለኛል ማለትነትማ እኔ ድቅጥቅ ገብቻ አላቅም ግን የችግር ጊዜ አመመኝ ለጣኑ የለቀቁ ቦታይንና ስልክ ቀጥሬን እባክሽ እርጅኝ ሰላም ሰላም፣ ውድ ሀገሬ ልጆች እንዴት አላችሁ? እኔ ልነግራችሁ የምፈልገው ነገር የሆነ ችግር ውስጥ ያላችሁ ልጆች በተቻላችሁ አቅም የያዛችሁትን ስልክ ተጠቅማችሁ እራሳችሁ ሚዲያ ላይ አውጡ፣ በቃ አጋልጡ። ይቺ ልጅ አሁን ቤተሰቦቿን ፍለጋ ነበረ ቲክቶክ ላይ እያወጣችሁ፣ እንደውም የለቀኩት ለሳራ ነበር የመሰለኝ ነው ያለችው። እኔንም ሁላ ሳራ እያለች ነው የምታወራኝ፣ ሳራ ነኝ የመሰልኳት። ሳራ የትኛይቱ እንደሆነች ራሱ የምታቆላ አይመስለኝም። ብቻ ሳራ የምትባል ልጅ አለች ሲሉ ሰምታ ይሆን እኔ እንጃ። እና ስለዚህ ይዛ ብትወጣ ደላላዎቹ አገኟት ማለት ነው። ቤተሰቦቿን ፍለጋ ነበር እሷ የወጣችው። 9 ዓመቷ ነው ከጠፋች። ቤተሰብ ምንም አታውቅም። ይዛ የመጣችውን ስልክ ቁጥር እያስፈራሩ አስቀድደዋታል፣ መጀመሪያ ላይ ከመጥፋቷ በፊት ከነሱ ማለት ነው። ስለዚህ ሁላችሁም ብትሆኑ እንደዚህ እኔ ምን ልበላችሁ? ምን ላርጋችሁ? ምን ላርጋችሁ? ደላላ ማለት ግን የሰው ተፈጥሮ የላቸውም እንዴ? ምን እየተሰራችሁ ነው? በተለይ አጅማንና ሻርጃ ያላችሁ ቢሮዎች ፈጣሪ የስራችሁን ይስጣችሁ፣ እግዚአብሔር አምላክ ጭርስ ያርጋችሁ። እናንተ የዛሬ ባለ ጊዜ ናችሁ፣ ነገ ደግሞ እናንተን ጊዜ ይጥላችኋል። እውነት ፈጣሪ እንዳለ ለእናንተ ፍርድ ይሰጣል። እዩዋት፣ ገና አንድ ፍሬ ነች፣ በሀያዎቹ እድሜ የምትገኝ ልጅ ነች። 8 ወር ሙሉ አሰርተው ብሯን ቀምተው ሜዳ ላይ ጥለው እኔ ምንድን ነው የሚሻላችሁ? እናንተ ምንድኖች ናችሁ? እንዴት የሰው ልጅ ከሰው አይፈጠርም? እንዴት አያሳዝናችሁም? እንዴ ረመዳን አይደለም ጾም ያደላችሁ? አላህ ለአንቺ እንቲ ሽስማሃደ ከሪማ ሹፊ ሀደ ጀምሳናሽ ተቀለት ማጤት ፍሉሳ ስታ ሻህር ከሪማ አላህ ለአንቺ እንቲ እኔ ምን አይነቶች ናችሁ እናንተ? ምን አይነቶች ናችሁ ደደቦች? በደላላ ማምጣታችሁ ሳያንስ ደግሞ እዚህ እያመጣችሁ በሰው ሀገር ላይ ትጫወቱባቸዋላችሁ። ልጆቹን ስልካቸውን ትቀማላችሁ፣ ንብረታቸውን ትቀማላችሁ፣ ብራቸውን ትቀማላችሁ። እኔ ምን አይነቶች ናችሁ እናንተ ኤጀንሲ የምትባሉ ሰዎች ንገሩኝ እስኪ። በቃ እንደዚህ በየመንገዱ ልጆቹን እየጣላችሁ፣ ልጆቹን እየገደላችሁ፣ ልጆቹን እየሞቱላችሁ ነው የምትፈልጉት? ምንድን ነው የምትጠቀሙት? ምንድን ነው የሚሻላችሁ? እዩዋቸው፣ እዩዋት። አታሳዝንም? ቤተሰቦቿን አታቅ፣ ስልክ የላት፣ ብር የላት። 8 ወር ሙሉ ሰርታ የሚያስጨንቃት ነገር አለ። እሱን እንዴት ነው ማወቅ የሚቻለው? ሳሪ ተረጋጊ ትላላችሁ። እናንተ ብትሆኑ በእኔ ቦታ ምንድን ነው የምታደርጉት? እስኪ እዩ፣ እዩዋት፣ እስኪ እዩዋት፣ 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 እዩዋት። እስኪ አታሳዝንም? ንገሩኝ። ትሰግዳለች፣ ትጾማለች፣ ግን ራሷን አታውቅም። ለነብስ ያለ ነው ያስጠጋት። እዚህ የአርሲ ልጅ ነች። እናንተ ይህን ስታው ምንድን ነው? ምን ሆና ነው? ምን እንደሆነች ራሱ አይታወቅም። ምን እንዳረጓት አይታወቅም። ከዚህ በላይ ምን ትሁን? ሰው ሰርቶ ገንዘብ ካልተሰጠው እየለፋ እሺ፣ ከዛ በኋላ ደግሞ ተወጡ። እንትን በደላላ ነው የምትወጡና ደላላ ጋር ጠፍቼ ነው ምኖሩ እና አሁን ደግሞ
የደላሎቹ ሚስቲች ጉራሱ ደውላ ምንድነው የምታስተላልፊው እያለች ነው። ያለውበት ቦታ ስጋሪ ነው። ደላሎቹ ከገኘ ደግሞ ይጫወቱብኛል። በቤትም እየተጫወቱብኝ ነበረ። አሁንም ይጫወቱብኛል። እባክሽ እርጅኝ፣ ተባበርኝ እባክሽ። በትክክል በአንቺ ላይ ነው ብዬ አስተላልፌ የነበር። ሌላ ሰው አግኝቶኛል። እኔ ግን ያንቺ ነው ብዬ ነበር። ተባበርኝ፣ እንደ ልጅሽ አስብኝ። እኔ እናቴ ከሞት 15 ዓመት ሆኖ እና ብዙ ሰዎች ማግኘት ፈልጋለሁኝ። እባካችሁ እርዱ፣ ድረሱልኝ። እንደው አይደለኝ፣ እንደው ባልፈጠር ይሻለኛል። ባንድ ሰንትመ እኔ ዶክተር ገብቼ አላውቅም።